Çeşme de keklik derdim bana yetiyor ama በሉ ጠረጴዛውን እናጽዳው ምንም ቆሻሻ እንዳይኖር ከስር ከስር አጽዱ ቀዝቃዛዎችን ደግሞ በእነዚህ ሙቅ በሆኑት ቀይሩ አደራ ተጠንቀቁ የቀዘቀዘ ምግብ እንዳታቀርቡ እሺ ውስጥ በረዶ የለንም ኦማር ያንተ ስራ እኮ ነው ፍጠን መጠጣችሁ የው ሰዎች እሺ ደስ የሚል ጊዜ እያሳለፋችሁ ነው አይደል نارين سوو تشاتنا هون درسوا ليتم انداتيجي انكون دنا متاوك انكون دنا قويشن لمتن نو اندزي عرفت سلامتاو دستنيا مهون اللبش براراتشن زاقي توب النهوتي اهم فرات راسو رجم ساعت نو قومي تبقين اندث ليون شالة سلام سلام فرات انكون دنا متا አምጪው ስቲኝ የነበረው ሰው እሱ ነው እህቴ ዴኒዝን ተዋውቀ ከዚህ በላይ ልታዋርጅኝ አልቻልሽም ያን ያህል ነገሮችን የማካብድ ሰው አይደለሁም እንደውም በተቃራኒ ነው ከእህቴ ጋር ስነጻጸር እኔ ያን ያህል ሰው በቀላሉ አልቀርብም ይሄ ፈራሃት ያመጣልሽ ስጦታ ነው ተወጂዋለሽ የኔ ውድ ደስ ሲል አመሰግናለሁ ንግቡ ንግቡ በጣም የምወደው ነገር ነው አመሰግናለሁ ና ሰው ላስተዋውቀ ኔናሪ ስለ ተዋወቁ ደስ ብሎኛል ናሪን ውድ እህቴ ናት ተዋወቃት ምን ነው ናሪን ስትታይ ደህና አትመሲ አረ ደህና ናት ትንሽ ሞቅ ብሏት ነው እንጂ ደህና ናት አታስቢ የኔ ውድ አአ ናሪን ጠጥታ ሞቅ ብሏት በጣም የሚገርም ነገር ነው በድጋሚ መታወቅ ነበረብሽ ደህና ነሽ እኔት እኔን አላስታወስከኝም ደናኒ ና ናሪ አንተ በቃሽ ይልታ አታስቢ ችግር የለም ነይ በቃሽ ነይ እንሂድ ዴኒስ የሆነ ጨርቅ ነገር ወይም የሆነ ነገር አምጪልኝ ናሪ ፎጣ አምጥቻለሁ ኦ አመጣሽ ውዴ መስፈን ከሆነ የፈለግሽው እንዘፍናለን ግን መጀመሪያ አንዴ ፉት በይ በይ ጠጪ ናሪ ቀና በይ ለምን እንዲሆነች መጥፎ ነገር ተፈጥሮ ነበር እንዴ? አንቺ ፈራት ጋይጂ እባክሽ ውረጅና የሆነ ነገር ብሉ። አሁን እንዴት ናት? አታስብ ደህና ነች። ወይ ምንድነው ምንድነው? በቃ እኔ ውድ ትንሽ ለመተኛት ሞክሪ። እንዴት ነው የማታስተውሰኝ? ያልኳት አያቸው አይደል አልሰጥኳትም ምን ይመስላል ሂድ ከዚህ ጥፋ ምን እየተከይደው ነው አንቺ ለላባቴ ነግርባለሁ እስኪ እዚህ ጋር ስንት አጥንት እንደሰበርክ ይታይሃል ይሄንን ብትነግሪው ደግሞ ሌላ ስንት አጥንትሽ እንደምሰብረው ታያለሽ ወይዘሪት ናሪ እህቴ ተይቅርብን ይመታሻል ነይ ንሂድ ያዝ መስ ወይ ለ ኩንድረስ
እንደዚህ እህቴ እንዳታደርጊው አንድ ሰው ያይናል ተይቅርብን እናንተ ባለጌ ጅቦች አሁን ደግሞ መስረት ጀመርሽ አንቺ ባለጌ ልጅ መስረት ጀመርሽ አሪና አክስቴ ምን ታደርጊ ነው መቼም እስከ መቃብር ይዘሽው አትይ አምሮሽና አንቺ ባለጌ አንቺ ብልጣብል ነው ደስ ነይ ብዬሻለሁ እሺ ትየነሽ ዝም ብለሽኛ ልጠፍጥፊ ነው እንዴ ጎረቤቶች ነው ደስ ነው ጉዴ ነው ነው ብያቻለሁ ነው ነይ ወደዚህ አንቺ ባለጌ አይ ያቺ ሰይጣን ሴትዮ ምን እንደማደርጋ ታውቃለህ ወገቤን ልትሰብረው ነበርኩ ሽን ሰብረዋለሁ አንቺ ተረከምሽ ልጅ አይከክሽ ባለጌ ሰራላት እህቴ አንድ ነገር ተፈጥሯል ፈራው አባ ምን ሆኖ ነው ለምን እንደዛ ግን በሻል የተፈጠረው ስታረጋግጪ ስታለክሽ የመጀመሪያ አይደለም እኔንም አታስጨንቂ ቆይ ምን እየተካሄደ ነው አሁን ገብተን እናየዋለን ፈጣሪ ከዚህ ባሰ ነገር ያምጣባ አንተ ሰይጣን የተረገምክ ጫካኛ ረመኔና እንደውም ነው በደፋ እኔ እኮ በቁሜ ሞቻለሁ እርግማን ያስፈ አክስቴ ሚኒ እናቴ የት ነች እንዳትገቡ ልጆች ውጭ ሆናችሁ ጠብቁ ትግባ እንጂ ትግባና ያቆሻሻ እናቷ ምን እንዳደረጋትይ ነኝ እኔ ልጅ ውዱ አባትሽ እናትሽ ምን እንዳደረጋትይ ነኝ ምን ድብብቆሻ ይመጣል ይመጣል በአምስት ደቂቃ ውስጥ ይመጣል አጎቴ ወርጋለ ምንድነው መኪናው የምታስመጣው እናቴ ምን ሆነች ናሪን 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 እማዬ ልትሞችብኝ ነው እማዬ አባቴ በእናቴ ተናደደው ውስጥ ስለ ወርስ ምናምን ሲያወሩ ነበር አዎ ወርስ ለማየ ምንም ነገር ሳይወርሳት ሁሉንም ለክስቴ ሰጣት ይያሉ ነበር እንድነው ምን እናደርገው ካፌ ጋር ያለ ሰማና ወደ ቤት ቶሎ ብሎ መጣ እና ሆነ ማየ ምንም የላትም ማለት ነው ዝም ብያ ተቆርጥ ለነገሩን የሚያያት ቀብር ላይ አንድ ችግር እንደነበር አስተውሳለሁ ከማቆረስ ይሄን ሊፈልግ አይችልም ይሄ ተረገመ ቢያገኝ ራሱ የሚገላቸው ነበር የሚመስለው የሚዝት ከሆነ ለምን አልገደላቸው ወንድሜ እናታችን የምትሞት ይመስላል መጥፎ ሁኔታ ላይ ነው እንዴት አውቃለሁ አክስቴ የምጠሽ ነው ግን ስለማየ ምንም አላውቅም ውርስን የምጠሽ እሷ ነች መመት እዚህ ምን እየተካሄደ ነው ቤት እንደሌለው ሰው አውላላ ሜዳ ላይ ምን ትሰራላችሁ እናት ሸት ናት ናሪን ሂጂና እንደገዛላት የምትፈልገው ነገር ካለ ጠይቂያት አሁን ወደ ባዛር ስለመሄድ ትኩስ ዳቦ መግዛት እችላለሁ አዳምጪኝ አክስቴ አባቴ የኛ እንድርሻ ይወስዳል እሺ ስለዚህ አትቆረሪ እስኪ በጭራሽ አይሆንም መቼም አታገኝም እሺ የእናንተ ድርሻ ማለም ብቻ አፍን ዝጋብያለሁ እንዴ ልጆች በፈጣሪ ስርዓት ያዙ እንጂ ልጆች አጠገብ እንዳትደርሱ ልጆቻቸውን አይቀጡም እንዴ ምስጋና ቢሶች ሲታሰብላቸው ይጫማለቃሉ ማናባኒ ብለን መታሰው አንተ ስለተባለ አረ በፈጠረ አምላክ ወንድም የተረጋጋ ማናባስ ነው እንከኑ አንተ ድንጋይ ራስ ተረጋጋ ማናባ ሆነ
አንቺም ወደዚህ በቃ ተረጋጋችሁ ልቀቁኝ ማንም ሰው አሪፍ እባክህን ራስህን አረጋጋ ልጆችን ልትገላቸው ነው ተው ረጅም ልቀቀኝ ወይኔ ወይኔ እኔ ምን ሆነ ወደ ሆስፒታል ልትሄድ ነው። አጎትሽ ኤርዶጋን ከሷ ጋር ሊሄድ ነው። እዛ ያገዛታል እና ምንም አትሆንም። መህመት ምግብ መብላት አለባችሁ። እኔ ናሪ ሄድ ግባ ውዴ። እኔ እንሂድ እኔ ውዴ። ተነሺ፣ ሰዓቱ ሄዷል። እስከ ስንት ሰዓት ልትተኚ ነው? ነይ ታጠቢና ይህንን ልበሺ። ወተን ቁርስ ልንበላ ነው። ውይ፣ እዚህ ነው ያደርኩት እንዴ? ምንም ነገር አታስታውሽም ማለት ነው? አላስታውስም። እኔም እንደገመትኩት ነው። ከስራ ውጥቼ ልብሴን ቀይሬ ወደዚህ መጣሁ። ከዛ እንግዶቹ ሲመጡት እዚህ ላይ ያልግ ምንም አላስታውስም። እኔም ገምቼ ነበር። በይ ቶሎ ተነሽ፣ ርቦኛል። ቤቱ እየተጸዳ ነው። ሁሉም ቦታ ቆሽሾ ነበር። አትስነፊ፣ ተነሽና ገብተሽ ታጠቢ። ተነሽ። ዴኒዝ እባክሽን ተይኝ፣ ወደ ቤት ልሂድ። በእሁድ ቀን ቤት ሄደሽ ምን ትሰሪያለሽ ውዴ? ባህር ዳርቻው ጋር ያለው ምግብ ቤት ቁርስ እንበላለን። ሂጂና ታጠቢ። በይ ለምንድን ነው እንደገመትኩት ነው ያልሽው? ቆይ ዝግጅቱ ላይ ያደረኩት ነገር ነበር እንዴ? ምንም የለም። ስሚ ዴኒዝ፣ እየሳቅሽ እንደሆነ ይታየኛል እኮ። ንገረኝ እንጂ ምንድን ነው የተፈጠረው? ሰውዬው ሊያስታውቅሽበት። ምን? የትኛው ሰውዬ ላይ? የኤርማክ ፍቅረኛ ላይ። ኤርማክ ፍቅረኛዋን ይዛ መታ ነበር? ውይ እሱንም ትንሽ እንኳን አታስታውሽም? አታስቢ፣ በቃ ያስቅ ነበር እና አንቺ ላዩ ላይ አስታወቅሽበት። ፈጥረሽ ነው የምታወሪው። ምንም ነገር ስለማላስታውስ መቀለጃ እያደረግሽ ነው። አሁን እንደተፈጠረ ንገረኝ እሺ? በጣም ደብሮኛል። ስለዚህ ሁሉንም ነገር ንገሪ። የሆነውን ማ ነገርኩሽ። እዛ ስንሄድ ይቅርታ መጠየቅ ትችላለሽ። ለቁርስ እየጠበቁን ነው። አታስቢው፣ በቃ በምንም ታምር ሂጂ፣ ቁርስ አልበላ። ጠኝ ስለምን ይስምኝ፣ ወደ ቤት መመለስ እፈልጋለሁ። አንድ ቦታ ጠይኝ። ከቀረን ትጣላላችሁ። እንደምንመጣ ነግሬያችኋለሁ። ያጋጥማል። ሰውን መረዳት የሚችል ሰው ይመስላል። ይቅርታ ካልሽ ሁሉንም የሚረሳ ይመስለኛል። ትንሽዬዋ ልጅ አሁን አድጋ ትልቅ ነገር ላይ ነች። በጣም ደስ ይላል። በዛ ላይ ቆንጆ ነው። ውየኔ ውድ፣ ፍቅር ሲይዛት በጣም ረጋ አለች። ብቻ በጣም ደስተኛ እንድትሆንልኝ ይፈልጋለሁ። እኔ የምልሽ ግን ትላንትና ማታ የነበረውን ነገር አታስታውሽም አይደል? ብታይ ምስኪን ፈራት ዝንጥ ብሎ ነበር የመጣው። እሱን ልታስተዋውቅ ሰፍ ብላ ነበር። ከዛ ልክ ገና ቤቱ እግሩ እንደረገጠ በትውከት ስትቀበዩ ምን ይባላል? የፍቅረኛዋ ስም ፍርሃት ነው። ጃንም ሊቀላቀለን ይመጣ ነበር፣ ግን የቤተሰብ ጊዜ ስለሆነ ነው የቀረው። ድጋሚ አብራችሁ ሆናችሁ እንዴ? ማታ ሁሉም ሰው ከሄደ በኋላ ሊያወራኝ መጥቶ ነበር፣ ግን አይሆንም አልኩት። ኡፍ፣ በቃ ባለፈው ዓመት የተፈጠረው ነገር ሁሉ ስህተት እንደሆነ ነገርኩት፣ ግን ደግሞ ስለ ባዛሩም ተጨንቋል። ምን ሆነሻል? ምን እያልሽ ነው ዴኒዝ? ተይ እንጂ። ከእሱ ጋር ማውራት አቁመሽ ስለነበር በጣም ደስ ብሎኝ ነበር ዴኒዝ። ይሄ ለእሱ የመጨረሻ ዓመት ነው። ይኸው ደርሰዋል። ፍርሃት፣ የእውነት ነው ህልም አይደለም? በእውኔ ነው። ይህ እንዴት ሊሆን ይችላል? ወይኔ አምላክ ይቅር በለኝ። አሁን ደህና ሆንሽ አይደል ናሬን ውዴ? ግን ፊትሽ ገርጥቷል። ምንም ነገር አታስታውስም። በተዋወቂው ፍርሃት፣ ማታ ስለተፈጠረው ነገር በጣም ይቅርታ። ራሴን አልነበርኩም። ምንም ችግር የለም። ማንሳት ሁሉ አይጠበቅብሽም።
እሺ ለሁሉም ሰው ቁርስ ይምጣ አያስታውሰኝ ማለት ነው ሳልነግርሽ ናሪን ፈራሃትም ከያስጋን ነው አጋጣሚው አይገርም እንደዛ ነው እዚህ መጣሽው ለጉብኝት ነው አይ አይደለም ኢስታንቡል መጥቼ ዩኒቨርሲቲ ከገባው ጊዜ ጀምሮ ወደዛ አልተመለስኩም የኔ ውድ ናሪን ስላለፈው ህይወቷና ቤተሰቧ ብዙ ማውራት አትወድምሽ የኔ ፍቅር ናሪን ትልቅ ድርጅት ውስጥ ጠበቃ ነች በጣም ወጣት ያለች ነው ትልቅ ነገሮችን ያሳካችው ተይ ውዴ እባካችሁ ስለኔ ማውራት አቁሙ ስሚኝ ይርማክ ለመኖር ወደ ኢስታንቡል እንደምትመለሽ ሰምቻለሁ ደስ ይላል አይደል የባህር ዳርቻው ድርጅት እዚህ ያለው ቅርንጫፍ መጥቼ በመቆጣጠር ለመስራት ተስማምቻለሁ እንደ ተለመደው በደንብ መገናኘት እንጀምራለን ማለት ነው ከአትሽ ጋር ነው የምትኖረው ሁሉም ሰው ራሱን ችሎ ቢኖር የተሻለ ነው የሚመስለኝ ለኔ ሌላ ቤት ያዘጋጁልኝ ነው ስለዚህ ዛኔ የምኖረው ለሁለታችንም የሚመቸው እንደዛ ቢሆን ነው በጣም ጥሩ ነው ልክ እንደ ድሮ ሁሉም ቤተሰብ አንድ ላይ ሊሆን ነው የተቃጠሉትን አመታት በሙሉ በደንብ እናካክሳለን ብቸኝነት ስለተሰማኝ ብቻ ሁሌ መደገስና ሰው መሰብሰብ የለብኝም ውድ እህቴ ምን ማለትሽ ነው አንቺ እኔ ለመዝናናት ነው ድግስ የምደግሰው እና ደግሞ ሁሌ አላደርገውም እንግዲህ ልምከርሽ የኔ ውድ ቶሎ ማርጀት ካልፈለግሽ የምሽቱን ህይወት መተው አለብሽ እባክሽ ተይኝ በቃ በይ እንደለመድሽው ቁርስ ሰዓቴን አትበጥብጪው ልብላበት አታቃጥይ አንዴ መጣሁ ቆይ ግን እኔ የምለው ሲጀመር ለምን እሷን እዚህ ይዘሻት መጣሽ እኔ እኮ ሁለታችሁ በስርዓቱ እንድትተዋወቁ ፈልጌ ነበር ሌላ ሰው ይዘሽ መምጣት አልነበረብሽም ችግር የለውም ሌላ ጊዜ በሰፊው ማውራት እንችላለን ኤርማ ኩዴ አሁን ላይ አብረን እየኖርን ላይሆን ይችላል ግን ናሪን ለእኔ አሁንም የቅርብ ጓደኛ ነች የልብ ጓደኛሽ አዎ ግን ላስተካክልሽ አብራችሁ መኖር አይደለም የሚባለው እህቴ ዩኒቨርሲቲ እያላችሁ ስላሳዘነችሽ ቤት ወስደሽ እያኖርሻት ነበር እድሜ ለአንቺ በረሃብ አልሞተችም አብሮ መኖር ሌላ ይሄ ሌላ ከዚህ ሁሉ አመትም በኋላ የሚነሳ ወሬ ይሄ ነው እሺ ዝምላለሁ ለንግግር ይቅርታ ግን አሁን መታጠቢያ ቤት ነው ያለችው ወደ ቤት መሄድ ነው የምፈልገው ይሄ ቀን ቶሎ ባበቃ ነገ ሲነጋ ቀለል ይላል ግን ዛሬን እንዴት ላሳልፍ ነው አጎታቸው ኤርዶጋን መጣላችሁ ምን አዲስ አለ ክትትል እየተደረገላት ነው የተወሰነ ቀን መቆየት አለባት ልጆች አታስቡ አያታችሁ አብራት ናት እዛው ትቆያለች ስለዚህ አታስቢ እረፍት አድርጋ ትመጣለች አባዬ የኔ አንበሳ ልጅ ዛሬ ምን አደረግ ጥፋት አላጠፋም አይደል? በጣም ጎበዝ ልጅ። ዛሬ እንግዶች አሉን አይደል? እቺን ጉረስ አ አታልቅሽ ሻድዬ። በቃ ሸኔ ልጅ ሁሉም ነገር አብቅቷል። በቃ አብቅቷል አታልቅሽ። ያመጣሁት ነው ለልጁ ነው ያመጣው አታልቅሽ ሻዲ ሁሉም ነገር አብቅቷል አይዞሽ ኔውድ ተነሽ ሻዲ ተነሽ የማትበይ ከሆነ ወደ አልጋሽ ሂጂ አሁን መሄድ አለብን በቃ ሄደን መተኛት አለብን እንደዛ አትበያት ናሪን አንቺ መብላት ትችያለሽ ለሁላችሁም ነው ግን ከራት በኋላ ነው ሻዲ የኔውድ አባቴ መብቶ ነው የፈለገውን ድርሻ ይወስዳል አያታችሁ እኮ ለእናታችሁ ድርሻዋን ሰጣታለች ቤቱን ሰጣታለች ግን አባታችሁ ሸጦ ገንዘቡን አጥፍቶታል የአባቴ ጥፋት አይደለም የወላጆቹ ነው ያንን ገንዘብ ባያጠፋ ኖሮ የዚህ አሁን የኛ ይሆን ነበር ኧረ እባክህ ተው መህመት አባትን አላውቀውምና ነው
تاو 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 اردوغان ጭራሽ መጥፎ ስሜት እንዲሰማቸው አታድርግ ደሞ የልጆች አምላክ ሆኖ ፈጣሪያቸው ያለ ጥርጥር ይረዳቸዋል አንተ ብቻ ጥና እንደዚህ የምትዩ ትምርቴን ስለቆረጥኩ ነው አይደል አክስቴ ምን ሆንኩኝ ገንዘብን ያገኘው ነው እኔ ባልሰራ ኑሮ ራብ ይገለል ነበርኩ ግን ለምን አትሰማኝም ልጄ በቃ ቀመለው አወጫ ስራ የትም አትደርስ ባይሆን እቺ ልጅ ማስተማሩን ቢቀጥል ጥሩ ነበር ከትምርት ቤት እንደሚያስወጣት እየተናገረ ነበር ምንም ነገር ቢፈጠር ምን እኔ ትምርቴን አላቀውም እሺ በሂሳብ ራሱ ከክፍል አንደኛ ነኝ በጣም ጎበዝ ነሽ ውዴ በጣም ጎበዝ እነሱን አትስሚ ዝም ብለሽ ማጠናትሽን ቀጥይ እሺ እህቴ ስሚኝ አባዬ እናደዳል ወደ ቤት እንመለስ እባክሽ ዝም በይ እስቲ ሻድዬ ዝም በይ ስለማዬ በጣም ተጨንቄ ነበር የትኛው ክፍል ትሆን የኔ ሬዲፕ ደና ነው አልሄደም አይደል ስሙኝ እባካችሁ ነቱን ንገሩኝ ወይ ፈጣሪ የፈለክሽው ነው የሆነልሽ አትጄ እዚህ የለም አታስቢ ቤት ነው ያለው ናሬ ለገምት ዩኒቨርሲቲ ያላችሁ አንድ ክፍል ነበራችሁ ናሪን ባትኖር ኖሮ ትምርቴን አልጨርስም ነበር በጣም ጎበዝ ተማሪ ነበረች እና በዛ ላይ ታስጠናኝ ነበር አሁን ታታሪ ሰራተኛ ናት ቢሮዋ ድረስ ሄጄ ጎትቼ ካላሰጣት በምንም ታምር አትወጣም በደንብ መስራት አለብኝ ምን ማድረግ እችላለሁ ሁሉም ነገር በአንድ ጊዜ ነው የሚመጣው እኛም እየሰራን ነው ግን ልክ እንደማንኛውም ሰው ነው ልክ ነው ያ ጎቴ ድርጅት ውስጥ በፈለገችው ሰዓት ነው የሚሆነው እሱ ስራ ይባልም እኔ ውድ ታይ ባክሽ ለመተረባት ቸኩይ እኔ የሚጠበቅብኝን አደርጋለሁ እንግዲህ ህይወትን አንዴ ነው የምንኖረው ካልተሳሳትኩ አንተ ባንክ ውስጥ ስራ አስኪያጅ ነህ አይደል አዎ ከትንሽ ወራት በፊት ነው የጀመርኩት ከዚህ በፊት ብድር ላይ ነበር የምሰራው በጣም እየሰራን ነው አይሽ ከዚህ በኋላ መፈለግ አይጠበቅብሽ ሜኔውድ አሁን የባንክ ሰራተኛ አለ አሁን ገንዘብሽን ለስራ ማዋል ትችያለሽ ታውቃለህ እያንዳንዱን ሳንቲሟን ባንክ ውስጥ ነው የምታስቀምጠው ታማኝ ደንበኛ ነች ኢስታንቡል ውስጥ ነው የምትሰራው አዎ ግን ለተወሰነ አመት ውጭ ሰርቻለሁ ይሄን ሁሉ አመት አንድ ከተማ ውስጥ ነበር ይገርማል ከዛ ከአራት ወራት በፊት ለስብሰባ ወደ ጄኔቫ መጣ እዛ ነው ተዋወቅነው በለው ኢርማርክ በጣም ልዩ ሴት ነሽ ለአራት ወራት አብራችሁ ነበራችሁ ግን ባለፈው ሳምንት ነው የነገርሽኝ ተረጅኝ እህቴ እንደምቀጥል እርግጠኛ ሳልሆን ለነግርሽ ስላልፈለኩ ነው እንደዛ ከሆነ ፈራፍ ላይ ውለት አለብና ይሄ ምክንያት ባይሆንሽ አትመጭም ነበር ይሆናል በምን የሥራ ዘርፍ ላይ ነው ያለሽው በአጠቃላይ ሥራ ጉዳይ ላይ ነው ከዛ በተጨማሪ የኬሚካል ሰራተኞች ጉዳይም አለ የ60 ሰራተኞችን መብት አስከብራለች ባንክ ውስጥ በስርዓት ስራን ካልሰራ ጉድ ፈልቷል ይበልጥ በዚህ ጉዳይ ላይ ነው የተካነችው መቼም በወር ደሞዝ ነው የምትተዳደሪው አይደል አጋርነት አለሽ እንዴ አይ ግን ጥሩ ገቢ አገኛለሁ ለሁሉም ነገር ይበቃኛል ስለዚህ በሚከፍሉሽ መጠን ደስተኛ ነሽ ማለት ነው በጣም ትንሽ ገንዘብ አብቃክተሽ መኖር ትችያለሽ ኢርማ ከዚህ ስለተመለሽ ምናልባት እኔ ለመንከባከብ ቀላል ይሆንልሻል አይደል? ወይስ ምንም ተስፋ የለውም? ምንም መጥፎ ነገር አስቤ አይደለም። በደንብ ከሰራሽ ብዙ ገንዘብ ማግኘት ትችያለሽ ማለት ነው። አውቃለሁ።
ተቀይር ያለው እንዴ? አልተቀየርኩም። በአስር አመት ውስጥ ምን ያህል ልቀየር እችላለሁ? ግን እሱ ትንሽም አልተቀየረም። ይበልጥ አምሮበታል። አባቴ እንኳን አላስታወሰኝም። ለነገሩ እንዴት ያስታውሰኛል? ለምንድን ነው ራስሽ እንዴ የምታዩ? ምንም ለነገሩ ምንም አትበይ። ፍቅረኛሞችን ካየሽ በኋላ ስለ ብቸኝነትሽ እያሰብሽ ነው አይደል? ለምንድን ነው ከሷ ጋር ስትጨቃጨቅ የነበረው? አልገባሽም እንዴ? ነው እጅ ልጅቷ ትቀናብሻለች እኮ። ኧረ አልተጨቃጨቅንም፣ ለራሴ አስታወስኩት። ምናልባት ያቺ ሰይጣን እህቷን ረስታ መሆን አለበት ላስታውሳት ብዬ ነበር። በቃ እኔም ላይ እንድትናደጅብኝ እንድታደርግሽ አትፍቀጂ። ብዙ አትጫኛት። ግን ደስተኛ ነች አይደል? ፍቅር ውስጥ ስለሆነች ደስ ብሎኛል። ይሆናል ብዬ አልገመትኩም ነበር። ወላጆቻችንን ካጣን ጀምሮ በጣም ድብቅ ስለሆነችብኝ እጨነቅ ነበር። ምን ነው አልወደድሽውም እንዴ? ምን እያልሽ ነው ያለሽ? ከትላንት ጀምሮ መጠየቅ ፈልጌ ነበር። ደጋግሜ ሳነሳልሽ ነበር። በጣም የሚያስጠላ ስሜት ላይ ነበርሽ። መጠጣት ጀመርሽ፣ ደግሞም እየዘፈንሽ ነበር። ምን እየተካሄደ ነው? አልገባኝም። ድጋሚ አባዬን አየሁት። ወይኔ በፈጣሪ ስም ለምንድን ነው ለዚህ ሁሉ ጊዜ የምትከታተዩ? ለምንድን ነው የማታርፊው? የድሮ ታሪክ የለንም ትያለሽ፣ ግን ሁሌም ትከታተያለሽ። በአሁኑ ግን እሱም አይቶኛል። ምን እና አወራችሁ? አወቀሽ? ለምንድን ነው ምንም ነገር ያልነገርሽኝ? ምን ችግር ተፈጥሮ ይሆን ብዬ እያሰብኩ ነበር። በይ በዝርዝር ንገርኝ እንጂ። ጭራሽ አላወቀኝ። ከነ መፈጠሪ አያውቀኝ። ማንም ሰው አያስታውሰኝ። ማንም አያስታውሰኝ። ነይ ግቢ። ከዛ ዝም ብሎ አፍጥጦ አየኝ። በሁለቱም እጆቹ ልጆች ይዟል። አንደኛው እንደ መህመት ነበር፣ ሌላኛው ደግሞ እንደ ሻዴ። ከነሱ ጋር እየተጫወተ ነበር። ሁለቱንም እጃቸውን ይዞ እየተሳሳቁ አባ አባ ይሉታል። ልጆቹ ላይ ፈገግ እያለ ነበር። ከዛ እኔን አፍጥጦ አየ። ግን አይኔን አልነበረም ያየው፣ ደረቴን ነበር ያየው። አባቴ ደረትሽን እያየ ነበር። የገዛ አባትሽ ምንም አላወቀሽ ምና ነው ደረት ደረትሽን ሲያይ ነበረው? አባትሽ የት ነው ልጄ? ውስጥ ነው ተኝቷል። ስለዚህ ትቶን አልሄደም ማለት ነው። ተመስገን አምላኬ። ጥሎን የሚሄድ መስሎኝ ነበር ግን አልሄደም። ነገርኩሽ እኮ አትሂጂ። እንዴት ሊሄድ ይችላል? የት ሊሄድ ይችላል? ፈጣሪ ለእነዚህ ሰዎች ትንሽ እንኳን ልቦና ቢሰጣቸው። አትሂጂ። በእሱ ምክንያት እንደዚህ ሆነሽ እሱን ነው የምታስቢ? እንደዛ አትበል ኤርዶጋን ወንድሜ። የውርሱን ነገር ተስፋ ሲቆርጥ ጥሎኝ ይሄዳል ብዬ ፈርቼ ነበር ግን አልሄደም። አየህ፣ እስከ ዛሬ የጸለይኩት ጸሎት ሰራ ማለት ነው አይደል? በይ እንሂድ እህቴ፣ ውስጥ እንግባ። አመስግኝሽ ልጠግብ አልችልም እህቴ፣ በጣም አመሰግናለሁ። እና
እናቴ ነች። አማዬ መጣች። ቀስ የኔ ውድ ቀስ በይ። ሰሚኝ ሀቲጄ እህት፣ አሁን እረፍት አድርጊ። ምንም ነገር እንዳትሰሪ እሺ? በቂ ስጋ አለን። በዛ ላይ ለራት ሾርባም እሰራለሁ። ግቢና እረፍ በይ እማዬ። ናሪን፣ እነዚህን አስገቢያቸው ውዴ። ከራት ጋር ራኪ ቢኖር እንዴት አሪፍ ነበር፣ በተለይ የኤርዶጋን ግብዣ ከሆነ። ልጁን እኛ ጋር ላከውና ሰጠዋለሁ። እንዴት ነው? ደህና መሸ መስኮብ። ወይ ወንድሜ፣ እንኳን ደህና መጣህ። ና ና። ሁለት ብርጭቆ ራኪ ነበር የጠየቅነው፣ አንተ ግን ሙሉ ጠርሙስ ነው ያላከለን። የእውነት አመሰግናለሁ። እሺ፣ ለእኔም አንድ ብርጭቆ ስጠኝ። በይ ፍጠኝ፣ አሁን ሆነ ሄደሽ አምጪ። ተገትረሽ አትይኝ አንተ። አይ አይ አይ፣ እሱን ተወው፣ ቆይ ቆይ። የምናገረው ነገር እሱንም ይመለከታል። ሁሴንን አንድ ነገር አድርገዋል። በፈጣሪ ስም አይደለም ሞስኮቭ። ቆይ እስኪ እንደውም እዚህ አንተ ስላለ እድለኛ ነህ። ስማኝ፣ በሆስፒታሉ ክፍያ ጉዳይ ላናገር አልቻልኩም ነበር። ይህንን ልጅ ታየዋለህ አይደል? ጎበዝ ኳስ ተጫዋች እንደሆነ ሰምተናል። ይሄ ከተማ እስከ ዛሬ ድረስ እንደዚህ አይነት ተጫዋች አይቶ እንደማያውቅ ሰዎች ሲያወሩ ሰምተናል። ይሄ ደደ ሁሉም ሰው ስላለፈው ግጥሚያ ነው የሚያወራው። እህቴ፣ አባቴ ወንድሜን ይገሏል። እህቴ ኤርዶጋን ወሬ እያወራ ነው። ብዙ የቤት ስራ አለብኝ፣ ብዙ ጨዋታ አይኖርም ብዬ ተስፋ አደርጋለሁ። መቼ ነው ግጥሚያ ጋር ይሄድ? አራት ወይ አምስት ቀን ቢሆን ነው። ስራ ሄዳለሁ ብለኸኝ ወጣ ጊዜ ነው ግጥሚያ ጋር ይሄድከው? መልስልኝ። ለምንድን ነው አሻኸኝ? ንገረኝ። መልስልኝ። ለምንድን ነው አሻኸኝ? ሞስኮ ባክ ተረጋጋ። ቀሪውን እኔ ልንገር። ቁጭ በል ተረጋጋ። ከያስሊን እግር ኳስ ቡድን አሰልጣኒ ነጃቲ ግጥሚያ ላይ ሲጫወት አይቶት እንደሆነ ሰማው። ትልቅ ቡድን ውስጥ መጫወት እንደሚችልና የተደበቀ ሀብት እንደሆነ ሲናገር ነበር። ብሎ ለባዬ ከግጥሚያ በኋላ ሊያናግረኝ መጥቶ ነበር። አንተ ማናገር እንደሚፈልግና አድራሻችንን ሲጠይቅ ነበር። በቀበቶ ይገርፈዋል። እህቴ፣ ሁሉንም ነገር ደብቂው፣ በእናትሽ ደብቂው። ወንድሜ እዚህ ክፍል ሮጦ ከገባ አባዬ ሁሉንም ነገር ያጠፋብናል። ለብኝም ቢያንስ ለሁለት ሰዓት ማጥናት አለ። ከዛ በታች አታጠኝም እህቴ። አባቴ ታውቂዋል፣ ሲያዩ ይናደዳል። ትምህርት እንዳቆም ማድረግ አልቻለም፣ ሊያደርገው አይችልም። ምክንያት የምሰጠው ይመስልሻል? ደግሞ ታያለሽ፣ የከተማውን ውድድርን አሸንፋለሁ። ጠብቂ እህቴ። ስታወሪ እንዳትሰሚ ባክሽ። አባዬ ምን እያደረገ ነው? ለምን ማውራት አቆመ? እውነት ነው? አባዬ በጣም ቆንጆ ነበር፣ ሰዎች ስሜን ሲጠሩ ነበር። አንተ ደደብ፣ እሱን አይደለም የምጠይቅ። ትልልቅ ቡድኖች ላይ መጫወት ትችላለህ ወይ ነው? አሰልጣኙ ያለው እሱን ነው አባዬ። አሰልጣኙ እንደዛ አለ? ጥሩ እና ምን አስቦ ነው? ከኔ ጋር ምንድን ነው የሚያወራው? ቡድን ውስጥ ሊያስገባ ነው። አንተ ከፈቀድክ እዚህ መጥቶ አንተ ነው ያናግረሃል አባዬ። አሁን ሂድ ውስጥ ግባ። ናሪን ቡና እንድታፈላ ንገራት። ቆይ ወንድሜ፣ እኔም እጠጣለሁ። ስማ ወንድሜ፣ ይሄ ነገር ትልቅ ነገር ይመስልሃል? አዲስ መንገድ ሊሆን ይችላል፣ ሊሰራ ይችላል። እንደዛ ታስባለህ? አዎ ሊሰራ ይችላል። ከልብህ ነው? ተነሽ አንቺ፣ አባቴ ቡና ይፈልጋል። እኔ አፈላለሁ፣ እሷ ብዙ ስራ አላት። ናሪን ያለው ናሪንን። ትልቅ የእግር ኳስ ቡድን ውስጥ የምገባ ከሆነ ትምህርት ቤት መሄድ የለብሽም። አንተ ትልቅ ቡድን ውስጥ አንቺ ደደብ፣ ብትነካኝ በሚቀጥለው ጊዜ ጉልበትህን እልህና የእግር ኳስ ህልምህ ይቀጫል። እሺ አዳምጠኝ ሞስኮቭ፣ አሰልጣኙ ሲመጣ ቀብረር በልበት እሺ። ወደ ኮሌጅ መግባት እንዳለበት ንገረው። እጭ በፈጠረ ስለምንድን ነው የምታወራው? ኤርዶጋን ትምህርት አይማርም። ለሁለት ዓመት እንደዛ ነበር። አምስተኛ ክፍል ራሱ መጨረስ አልቻለም። አይረባም፣ ደደብ ነገር ነው። ምንም አይረባም። በፈጣሪ የትምህርት ማስረጃውን ይጠይቃል። ምስኪን እንደሆነ ካሰቡ ስምምነቱ በትንሽ ገንዘብ ይጨርሱታል። ይህን ከሰራ ገንዘብ እናገኝበታለን አይደል? አሁን እንደምትለኝ ከሆነ ከዛ በኋላ ትልቅ ቡድን ውስጥ እኮ ነው የሚሆነው። ገንዘብ ላይ ነው የምትተኛው? ገንዘብ ላይ እንደ አፌ አድርገው። ወይ አምላኬ፣ እባክህ ከጎናችኑን እባክህን አውጣን። ኧረ ጥሩ ቀን ስጠን እና መቼ ነው ያሰልጣኝ የሚመጣው? የምታውቀው ነገር አለ ንገረኝ እስቲ። እስኪ ታየዋለህ ረጂብ። ትጠብቃለህ ግን ይህንን በጣም እንደምትፈልገው አታስመስል። ሂድና ካፌው ጋር ጠብቅ። ልክ ሲመጣ ቤት ያለ ሰው እንዲያስጠራ አድርግ። አዳምጠኝ፣ ድሃ እንደሆንክ ወይንም ለማግኘት እንደጓጓ አታስመስል። ልክ ነህ፣ ልክ ነህ። አምላኬ ሆይ እንዴት አይነት እሳት ነህ! እባክህ ግን ሰዎችን ብቻ ነው የምታግዘው። ለብልጠት ምንም ጥቅም አታገኝበትም። ምንም ገንዘብ የለም ግን የምትገርም ሰው ነህ።
እባካይ ታይም እንጂ ፈጣሪ ሌሎች ነገሮችንም ሰጥቶናል ወንድሜ ቢያንስ ቤቴ ሰላማዊ ነው ሰላም ማይኖርን ከሆነ ገንዘቡንም አልፈልገው የኛ እንደዛ አይደለም ምን እናድርግ ለዛ ነው ገንዘብ የምናሳድደው ባትሩናችሁ አባያሁን ይመጣል ባንቺም ክላስ ሁላችንም ልታስገርፊን ነው ዛሬም በስቀይን ያለፍ ነው አንቺም ሌላ ችግር እንዳትፈጥሪብን አንተ ትምርት ስላቋረጥ ከኔንም ተመሳሳይ ነገር ልታደርገኝ ነው አይደል በባዶ ሜዳ እየለፋህ ነው ዝም በልናተኛ ማያገባው ውስጥ አትግባ እጭ በቃሽ ነውረጂ ባክሽ ነውረጂ እጭ ለከገኝ ባክ ለከገኝ በይ ባክሽ ነውረጂ ለከገኝ ለከገኝ አልኩህ ለከገኝ በይ ይሻል ዝም በይ ለከገኝ ለከገኝ ምን እየተካሄደ ነው ምንድን ነው? አባዬ ልጅቷ አልጋው ስራ አንድ ነገር ደብቃለች። የቤት ስራ ለሊት ለሊት ነው የምትሰራው። በመብራቱ ምክንያት ለሊት እንቅልፍ ትነሳናለች። አንድ ቀን ቤቱን በሳት ነው የምታቀየው። እቺ ደደብ በላት ጮህ። ኦ እዚህ ጋር ምንድነው የማየው? እንዴት ደስ ይላል በጣም ጥሩ ቆንጆ ነው። እኛ ገንዘብ ለምቆጠብ ማታ 3 ሰዓት ላይ ነው እንተኛው እቺ መቤት ግን እስከ ለሊት 6 ሰዓት ድረስ መብራቱን ቦግ አድርጋ ታጣናለች እንዴ ደስ ይላል በጣም ጥሩ ነው በርችልን አባዬ ባከያ አንኩ ነው አባዬ ስለመነተው አባካ ታድርጎ አባዬ አሁን አየሽ አይደል አባካ ከዚህ በኋላ ትምርት ቤት መሄድ የለም ስራት ጀምራለች ገንዘብ ይዛችሁ መምጣት አለባችሁ ግልጽ ነው አይደል አንተን እንጨምራለን በጊዜ ወዳል በቃ ይበቃል ከዚህ በኋላ ትምርት አያስፈልግም ይበቃል አንተም ዝም በል ዞር በል ከዚህ እባክሽ አታልቅሽ እህቴ የኔ ውድ በይህንን ጠጪ አሁን ያሽልሻል ቀኑ ሙሉ ስታስመልሽ ነው ያልሽው አንቺ ጠጪ በንዴት ምክንያት ነው እንደዚህ ሆንሽው በይ ጠጪ ነፍስ ከዘራሽ ጀምሮ ምንም ዋጋ የሌለው ሰው እንደሆነ ታውቂያለሽ እናንተን ትቷችሁ ሄደ ሌላ ህይወት የጀመረ ሰው ነው አሁን የሚወዳቸው አዳዲስ ልጆች አሉት አንቺ መሆንሽን ራሱ ሳያውቅ ደረትሽን ሳይ ነበር እና ምን ይሁን ታዲያ ማን ነው የሚለው ናሪን ላንቺ ምንሽ ነው ባዳ ነው እስካሁን ምን የጠቀመሽ ነገር አለ ቆይ መልሽልኝ ሁሉንም ነገር እንዳስታውስሽ ትፈልጊያለሽ እንዴ ነው ውድ የራስሽን ውሳኔ ወስነሽ እዚህ ጋር አልደረሽም አሁን ምን ተፈጠረ እውነት ለመናገር የሞቱ መስሎኝ ነበር ማን ሻዲና መህመት ሞተው በሌላ ህይወት ላይ ተመልሰው የመጡ ነገር ነበር ይመስለኝ ዴኒዝ እነዛ ልጆች እነሱ እንደሆኑ ነው የተሰማኝ በቃ ልክ እንደ ቅዠት ነበር በጣም ያስፈራ ነበር